ሰላም ጤና ይስጥልኝ። ዛሬ መጥቻለሁ በአንዳንድ ጥያቄዎች ፌስቡክ ላይ አቀረባችሁልኝ እና ባቀረባችሁልኝ መሰረት ለመመለስ መጥቻለሁ። ያው ሪታ ኤንዱ ነኝ። ቴንክ ዩ ስላሳይታችሁ በጣም አመሰግናለሁ። በመጀመሪያ ማለት ምፈልገው ዩቲዩብ ጀማሪ ነኝ፣ የዩቲዩብ ፔጅ ላይ ማለት ነው። እና ሰብስክራይብ አድርጉልኝ ፕሊዝ። የእናንተ አስተያየት ነው የሚያበረታኝ ብዙ ነገር ላይ እንድርስ የሚያደርገኝ ማለት ነው። እስካሁንም አላወኩም ነበር በብዛት የዩቲዩብን ጥቅም እና አንዳንድ ቦታዎች ላይ ሲሄድ ሊጠቅመኝ ስለሚችል ሰብስክራይብ አድርጉልኝ። ደግሞ ኢትዮጵያ ሄር ቻትን ደግሞ ያው ላይክ አድርጉት፣ ለጓደኞቻችሁ አሳውቁልን፣ አስተላልፉልን ማለት ነው። አመሰግናለሁ። እና አሁን ከዚህ በመቀጠል ማለት እንፈልገው ብዙ ልጆች ጥያቄ ጠይቃችሁኛል በኢትዮጵያ ሄር ቻት ላይ ማለት ነው። እና በጠይቃችሁ መሰረት አንዳንድ መልሶች ልመልስላችሁ ማለት ነው። የፀጉር መበጣጠስ ላላችሁት የፀጉር መነቃቀል በብዛት ያጋጥመናል ያላችሁን በሜሴጅም በኦፊሻል ኮመንት ላይም ማለት ነው። እና የፀጉር መበጣጠስ በብዛት የሚያጋጥመው ከኬሚካል ጋር በተያያዘ እና ደግሞ ከእርግዝና ጋር በተያያዘ ከሆርሞን ጋር በተያያዘ እና ደግሞ ከዛም በተረፈ በስትረስ ወይንም በመጨናነቅ ነው የሚመጣው። እና ዋናዎቹ ነው የምለው፣ ብዙ ምክንያቶች አሉት ፀጉር የሚበጣጠስበት ማለት ነው። እና እነዚህ ዋነኛ ተብለው የሚታሰቡ ናቸው ማለት ነው። እና እነዚህን እንዴት መከላከል እንችላለን ያላችሁኝ በብዛት ማለት ነው። እንዴት ነው መፍትሄው ነው የምትሉት አይደለ? መፍትሄው ላላችሁኝ ማለት ነው እኔ በራሴ የማደርገው ማለት ነው ፀጉሬ እንዳይበጣጠስ ማለት ነው። ከአምስት ዓመት በፊት ፐርም እጠቀም ነበር ፀጉሬ ማለት ነው። አረብ ሀገር ለማለት ያው ሳውዲ አረቢያ ኑር ያለው እና ሳውዲ በምኖርበት ሰዓት እጠቀም ነበር የፀጉር ፐርም እና አሁን እሱ ለማቆም ከብዶኝ ነበር። በእርግጥ ግን በቃ ወስኜ ያቆምኩት ለምን የኬሚካል ጥቅም የለውም በአጠቃላይ ፐርም። ይቅርታ እንደዚህ ስል እናትቀየሙኝ አንዳንድ ልጆች ማለት ነው። ያው ፀጉራችሁ ለምዷል፣ ከለመደ ቀጥሉት፣ ኪፕ አድርጉት፣ ያው በደንብ አድርጋችሁ ዙት። ያው የፐርም መጨረሻው ጥሩ አይደለም ግን ያዙት፣ በቃ እየተንከባከባችሁ ምናምን ቀቡት። ፐርም ምንም ጥቅም የለውም። ያለው ጥቅም ምንድነው? ፀጉር ለማለስለስ ብቻ ነው። ከዛ በተረፈ ስለ ፐርም የምለው ነገር እድሜያችን እየጨመረ በሚሄድበት ሰዓት ጭንቅላታችንን እያሳሳ ነው የሚሄደው። የጭንቅላታችንን ሴሎች እያሳሳ እየጎዳብን ነው የሚሄደው። ጥሩ አይደለም በአጠቃላይ ፐርም ማለት ነው። አሁን እኛ ዘለድመኛ ኢትዮጵያውያንን ፀጉራችን ቆንጆ ነው። ቆንጆ ሆኖም ሳለ አሁን እነዚህ ፀጉራቸው ደህና ያልሆኑ ሰዎች አሉ። ወደ ውጭ ምናምን ስንወጥ አፍሪካውያኑ ነው ፀጉራቸው ጥሩ ነው ፀጉራቸው ተፈጥሮ፣ ግን እነሱ ያው መቀበል አይፈልጉም ፀጉራቸውን ማለት ነው። የሆነ ትንሽ ስለሚሻክር ማለት ነው። እነሱ ለማለስለሻ ይጠቀሙታል በጣም ማለት ነው። ግን አሁን በብዛት እየተውት ነው እሱን። ለምንድን ያው ወደ ተፈጥሯችን እንመለስ፣ ወደ ራሳችን ፀጉር እንመለስ ብለው አሁን ግን በብዛት ፀጉር ፋሽኑ ፍሪዝ ፀጉር ነው ፋሽን በብዛት አውሮፓ ላይም የትም ቦታ ላይ ያው ቆይቷል። ከአራት ዓመት ምናምን ይሆኗል እንደዚህ መምጣት ከጀመረ ማለት ነው። እና ምን ማለት ፈልጌ ነው፣ ኢትዮጵያውያኑ ነን ማድረግ የምንችል ከሆነ ፀጉራችንን በሽሩባ እየተከታተልን ምናምን እንያዘ ፐርም እናቁም። ፐርምን እንዴት ላቁመው ብለሽኛል አንዲት ልጅ ማለት ነው። ፐርም መቀባት እንዴት ላቁመው ላልሽኝ ማለት ነው። ፀጉርሽን ምን ታደርጊያለሽ መሰለሽ? ወይም ተቆረጩ ሙሉን። መቆረጥ ደግሞ ማትፈልጊ ከሆነ ደግሞ በእንግሊዝኛው ስሞል ትራንዚሽን ይባላል። እና ቀስ ቀስ እያለቅሻው በየወሩ እየቆረጥሽ አውጪ ፐርም ያለበትን ፓርት። ከዛ ከስር ያለውን ፀጉርሽን በደንብ ተንከባከቢ። ከተንከባከብሽ ፀጉር ያድጋል። ፀጉር እንደ ማንኛውም ነገር ነው። ፀጉር እንደተንከባከብ ነው እንደ ማንኛውም ሰውነታችን የሚያድግ ነገር ነው ማለት ነው። ፀጉራችን ደግሞ በደንብ መንከባከብ አለብን። እኛ ውበታችን ፀጉራችን ነው። እና ደግሞ ሌላ ልጅ እንዲህ ብለሽ ጠይቀሽኛል፣ ከፊት ለፊት ፀጉሬ እየሸሸ ነው ብለሽኛል። የሸሸበትን ሪዝንም ነግረሽኛል። ምንድን ያልሽኝ? ስፌት እሰፋለሁ መካከል ላይ እና ፊት ለፊቱን አልሰፋውም በእሳት ተኩሰዋለሁ አልሽኝ። ይኸውልሽ እኔ ፀጉርሽ ማለት ነው እሳት ባታስነኪው ደስ ይለኛል። እሳትም ካለ ማለት ነው በጣም አትጉጁ እሳቱን። ቀስ ቀስ እያልሽ እንትን በይ፣ የሆነ በስሱ ስሪ። ስፌት በምትሰፊበት ሰዓት ራሱ ከስር ያለውን ሹሩባ ላላ ያደርጉልሽ፣ የሆነ በደንብ ጥብቅ አድርጎ አይሁን። ለምን አስተዋጽኦ አለው ለፀጉራችን እድገት እሱ ራሱ ማለት። በእርግጥ ጥሩ ነው ፀጉርሽን ስፌት መሰፋትሽ ምናምን ያው እድገቱን ያመጣዋል የፀጉርሽን እድገት ማለት ነው። ለፀጉር እድገት ጥሩ ነው ስፌት መሰፋት፣ ግን አታብዡ፣ ስፌቱን አታብዡ። ብዙ ጊዜ አታርጉ ስፌትን ማለት ነው ገባ